ልደቴ ስለሆነ የልደቴን ዝግጅት ሁሉ ነገር ለማሳየት ነው የዛሬ ብሎግ እና ማኪቶ አይደለም ዛሬ ብሎግ ትንሽ ለየት ይላል ከጓደኛዬ ጋር እውነት እንዲዳለን ልብስ እናመጣለን ምናምን አብራችሁን ዋሉ እና ሳስከምትመጣ ክፍሌን ያስተካከልን እንጠብቅ ወይ መጣች ወይንም በካሜራ ተቀባይ ያስ ማሂ ትባላለች ተዋወቃት ማን ከዚህ ሲዛሪ ፕሮፕሎካችን ያሰብነው ነገራችን ደቷና ሰውናስ መስያው አግሪቱናም ነገር ምን ተይ ዘበር ሂድ ያዘ ማለት ነው ኤደም ከኒገር እኔ ታም ይተረጋጋው ሰው ነኝ እና ምሳሌ ተን ወደ ማን ነው ወደ ሆኪ ጋር እንሄዳለን ሳጋር ልብስ እንቀበላለን ለምን ስደግፍ ታይ ከተስማማና ነው የምትያት ነው ስትያት አልፊራል ቴሌቪዥን ቪዲዮ እዱስ ገብቶ ገቢና ውረድ ለስና ነገር ስትለው ተሰምቶ ተላለፈ ዛብሄርን ማሂን ይያልቻለይ ዛብሄርን አለይ እና ምጥሩ ማጠቀም ተቀርጾ ምናምን አለይማ አንድ አንድ ቀን እንትን ይመጣልኛል ተጨቀጣም ይደነሱ ይቀርልቻ ማለት ምን ይሰማል ይመጣልኛል እግዚአብሔር ግቢ ምናምን ተቀመጨ ሲለቀቅ ኦ የተለቀቀ እንዴ ነው እንደ አዲስ አው አጣቅም መታው አጣቅም የተቀረጸው ማለት ነው ምንሰራ ነቃለው ግን ሲለቀቅ ምናምን ትረሷ አለች ብዙ ስለሚቀረጽ እግዚአብሔርን ረሳዋለሁ ደሞ እንደዚህ አስበንበት ማለት አለ ጭራሽ ይሁን ያንዳንዱ ወጭ እንደዚህ ይሻል እኔው እስቲ እግዚአብሔር አይልሽም ካንቺ ግን ይሻላል ባይለኛ ካንቺ ይሻላል አግር ሁሉ የምታወሩ ላይክ ቀን በቀን የምታወሩ ሁሉ ነገር ስለዚህ ይሻል ማሂ አጥዋሽ ነው እንደዛ ሻውንት ይድና አሁን ወደ ሆኪ ጋር ልሄድ ገሚ ልትወስደን እስኪ ሆና ወጣ ድረስ ከዛ በኋላ ታክሲ አለኝ በጣም እንደለ እንዳንጠፋች ቦታ አጣቀም ጉላጉል ጋር ነው ጉላጉል ማለት ተረዳው አስቀል ነው እና እንትን የቀሚስ የኔ ልደቴን ቀሚስ ለማለት እስከዛሬ ሁሉ ጊዜም የልደቴን ቀሚስ ምሰራልኝ ሆኪ ነች ደስ በጣም ጎበዝ ስሰራ ይምር ያማምራል ለምሳሌ በጣም ጎጋጉች አለ በጣም ኤክሳይትድ ሆናለሁ ቀሚሶን እስከማየው ማለት ነው ልብስ ምን እናመጣበት ቦታ ደርሰን ከዚህ ጋር ገስታ በቦታው ነው እንት ሆኪ ጋር ሆኪ ጋር ደርሰናል ሰላም ብሩ እግዚአብሔር ከሚኒ ህንጻ አጠገብ የሚገኘው ሆኪ ባይደን ነው ከዚህ ከዚህ ነው እና በጣም የማምሩት ቀሚሶቹ ማኪ
መዋባችን መዳኛችን ቦታ ነውና ጎራ ነው። እኔ ድኛለሁ ይመስለኛል። በጣም ኮንፈርት ሰምቶኛል። ጸብረና ልቀመለሳለሁ። እናንተ ጤና ስቴስ ፋብራ